ለማታ የሚኖረን ሽንት ብዛት ቀለም እንዲሁም ሽንትን የማያዝ አቅማችን ስለ ጤንነታችን የተለያዩ ነገሮችን ይጠቁመናል። ባለሙያዎች እንደሚገልጹት ከ80 በመቶ በላይ የሚሆኑ የሽንት ፊኛ ችግሮች ከሽንት ፊኛ ውጭ ባሉ ችግሮች ምክንያት የሚፈጠሩ ናቸው። የዛሬው ርዕሳችን የሆነው ሽንትን የመቆጣጠር ችግር በወንድም በሴትም ላይ የሚከሰት የጤና እክል ሲሆን በብዛት ሴቶች ላይ ይከሰታል። በሚሊዮን የሚቆጠሩ ሰዎችን የሚያጠቃ የተለመደ ችግር የሆነው ሽንትን መቆጣጠር ያለመቻል መንስኤዎች፣ ምልክቶቹና ሕክምናው ምን እንደሚመስል በልዩ ጥንቅራችን ወደ እናንተ ይደርሳል። የሽንት ስርዓት የምንለው ሽንት በኩላሊት ከተጣራ በኋላ በቱቦች አማካኝነት ወደ ፊኛ ይፈሳል። ፊኛ ጊዜያዊ ማጠራቀሚያ ነው። ለተወሰነ ጊዜ ፊኛ ላይ ከተጠራቀመ በኋላ ያ ባለቤት ወይም ሰውየው መሽናት በሚፈልግበት ጊዜ ወደ ውጭ ይወጣል ማለት ነው። እሺ፣ እንግዲህ ሽንት መቆጣጠር ችግር የምንለው አንደኛ መሽናት በሚፈልግበት ጊዜ መሽናት አለመቻል ሊሆን ይችላል፣ ወይም ደግሞ በማይፈልግበት በማይመች ጊዜ ላይ ሽንት ማምለጥ ሊሆን ይችላል። ስለዚህ ቅድም የጠቀስናቸው ስርዓት ከነርቭ ጀምሮ እስከ ፊኛና የሽንት መቆጣጠሪያ ጡንቻዎች ላይ የሚኖረው ስርዓት በሚዛባበት ጊዜ ይሄ ነገር ሊፈጠር ይችላል። የሽንት ማምለጥ ችግር በብዛት የሚያጠቃው ሴቶችን ነው፣ እንዲሁም ደግሞ በእድሜያቸው ከፍ ያሉ ሰዎችን ነው። ጥናቶች እንደሚያሳዩት ሴቶች ላይ 2 እና ወንድ 1 3 ሰው ቢጠቃ 2ቱ ሴቶች ናቸው፣ አንዱ ደግሞ ወንድ ነው ማለት ነው። ስለዚህ 2 ጥፍ የሆነ ሴቶች ላይ በአብዛኛው ይከሰታል። ሁለተኛው ደግሞ እድሜያቸው የገፉ ሰዎች ላይ እድሜ በጨመረ ቁጥር ይሄ የጡንቻዎች እና የነርቭ ያሰራር ስርዓት የመዛባት ይኖራል። ወደ ሽንት ማምለጥ ችግር እንምጣና የተለያዩ አይነት የሽንት ማምለጥ ችግሮች አሉ። አንደኛው ሆድ ላይ ግፊት በሚኖርበት ጊዜ፣ ያ ማለት ለምሳሌ አንድ ሰው ሲስቅ ሊሆን ይችላል፣ በሚያስልበት በሚያስነጥስበት ጊዜ ወይም ደግሞ ከበድ ያለ እቃ በሚያነሳበት ጊዜ ሆድ ላይ የሚኖረው ግፊት ቀጥታ ፊኛው ላይ ነው የሚያርፈው። በኖርማሉ ስርዓት ይሄ ግፊት ከታች ባሉ መቆጣጠሪያ ጡንቻዎች መከላከል ስለሚቻል ሽንት አያመልጥ። ነገር ግን ጡንቻዎች ላይ ጉዳት ሲኖር ወይም ችግር ሲያጋጥም እነዚህ ነገሮች በሚያደርግበት ጊዜ አንድ ሰው ሽንት ሊያመልጠው ይችላል። ይሄ አንደኛው ነው። ሁለተኛው ደግሞ ሽንት መምጣቱን ካወቀ በኋላ ማራዘም አለመቻል፣ ወዲያው እንደመጣ ለመሽናት መገደድ ወይም ማጣደፍ የምንለው ነው። ይሄ መጠኑ ከፍ ባለ ሲል ከመገደዱ አልፎ ሊያመልጥም ይችላል። ይሄ ሁለተኛው አይነት ወይም urging continence እንለዋለን። የመጀመሪያውን stress incontinence እንለዋለን። ሌላኛው ደግሞ ሽንት ሚዘጉ ችግሮች በሚኖሩበት ጊዜ ለምሳሌ ፕሮስቴት ማደግ ሊሆን ይችላል ወንዶች ላይ፣ ወይም ደግሞ የሽንት ቱቦ ጥበት ሊሆን ይችላል። ረጅም ጊዜ የቆየ የሽንት መዘጋት ሲኖር ፊኛው ያንን ነገር ሴንስ ማድረግ ወይም ደግሞ ያን ነገር ማወቅ ይተውና ዝም ብሎ እየተለጠጠ ይመጣል። የሆነ ሰዓት ላይ ህመሙም እየጠፋ ይመጣና በጣም ከአቅሙ በላይ ሲሆን ፊኛ እንዲሁ ዝም ብሎ መንጠባጠብ ይጀምራል። ይሄ ኦቨርፍሎዊንግ ኢንኮንቲነንስ እንለዋለን። ከአቅም በላይ ሲለጠጥ የሚኖር የሽንት ማምለጥ ማለት ነው። ሌላኛው ካለምንም መቆጣጠር ሙሉ በሙሉ ቀንም ማታም ሽንት በተከታታይ መፍሰስ ነው፣ ወይም ኮንቲኒየስ ኢንኮንቲነንስ የምንለው ነው። ይሄ በአብዛኛው የሚስተዋለው የፊስቱላ ችግር ያለባቸው ሰዎች፣ በተለይ ደግሞ ሴቶችን የሚያጠቃ ነው። ይሄ ፊስቱላ ችግር እንደዚህ አይነት ያመጣል። ሌላኛው ደግሞ አንዳንድ ኦፕሬሽኖች፣ ከበድ ካሉ ሰርጀሪዎች በኋላ የሚኖር የጡንቻዎች መጎዳት ይህንን ሊያመጣ ይችላል። ስለዚህ በአጠቃላይ ሽንት ማምለጥ የምንላቸው እነዚህን ይመስላሉ። ወደ መንስኤዎቹ ስንመጣ የመጀመሪያው ስትረስ ያለው ወይም በግፊት ምክንያት የሚመጣው የመቆጣጠሪያ ጡንቻው ላይ በሚደርስ ጉዳት፣ ይህም ብዙ ጊዜ ሴቶች ላይ የሚከሰት ነው። ብዙ ልጅ የወለዱ እናቶች ላይ፣ በተለይ ደግሞ በማህፀን ብዙ ልጆች የወለዱ እናቶች በሚወልዱበት ጊዜ እነዚህ ጡንቻዎች በጣም የመለጠጥ ሁኔታ ስለሚኖር በተደጋጋሚ ሲሆን እየተጎዱ ይመጡና ሽንቱን የመቆጣጠር ችግር ያጋጥማል። ሌላኛው ከቀዶ ሕክምና በኋላ የተለያዩ የሽንት ቱቦ ቀዶ ሕክምናዎች አንዳንዴ፣ ሁሌም ባይሆን አንዳንዴ ጊዜ ይሄ ነገር ሊከሰት ይችላል። በአብዛኛው እነዚህ ነው። ሌላ ደግሞ የርጣት የምንለው ወይም ደግሞ ሴቶቹ የወር አበባ ማየት የሚያቆሙበት ጊዜ ከ45 ከ50 ዓመት በላይ በሚሆኑበት ጊዜ የሆርሞኖች መዛባት፣ ኢስትሮጅን የምንለው ሆርሞን ሲቀንስ እነዚህ ጡንቻዎች በደንብ ስራቸውን እንዳይሰሩ ወይም እንዲላሉ ያደርጋቸዋል። ያም አንደኛው መንስኤ ነው። ሁለተኛው ሽንት መምጣት አስገድዶን ወዲያው እንዲያመልጥ የሚያደርጉ ምክንያቶች ከኢንፌክሽን ሊጀምር ይችላል። የሽንት ቱቦ ወይም የፊኛ ኢንፌክሽን ይሄን ሊያደርግ ይችላል። ፊኛ ውስጥ ያለ ጠጠር ይህንን ሊያደርግ ይችላል። ወይም ደግሞ በሚዘጋበት ጊዜ የሽንት መስመሩ የፕሮስቴት ማደግ ወይም የሽንት ቱቦ ጥበት ሊሆን ይችላል።
በጊዜ ሂደት ፊኛው ይሄንን የተዘጋውን ለመክፈት በሚያደርገው ጥረት በጣም አክቲቭ ይሆናል ከሚተበቀው በላይ በጣም አክቲቭ በሚሆንበት ጊዜ ሳይፈልግ ይሄ ሰው ሳይፈልግ ሽንቱ ሊያመልጠው ይችላል ማለት ነው ስለዚህ እነዚህ እንዲያመልጥ የሚያደርጉ ምክንያቶች ናቸው ሌላኛው ኦቨርፍሎ ያልነው ወይም በጣም ሽንት ሲሞላ እንዲሁም ይንጠባጠባውም ተመሳሳይ ነው የሚዘጉ ምክንያቶች ናቸው ሽንት መስመርን የሚዘጉ ምክንያቶች ናቸው ለዚህ የሚያበቁት የመጨረሻው ቀደም እንደገለጽኩት በኋላነት ፊስቱላ ነው ለዚህ ለማያቋርጥ የሽንት መፍሰስ ምክንያት ተብሎ የሚጠቀሰው ምልክቶቹ የመጀመሪያው ራሱ ሽንት ማምለጥ ነው አሁን ያለው በተለያየ አጋጣሚ ሊሆን ይችላል የሽንት ማምለጡ አንደኛው ምልክት ነው ሌላ ግን ከሱ ጋር በተያያዘ መሽናት በሚፈልግበት ጊዜ ደግሞ መሽናት አለመቻል ሊሆን ይችላል ለምሳሌ ማስማጥ ሽንት መሽናት ፈልጎ ማስማጥ ሊሆን ይችላል እየሸና መሃል ላይ መቆራረጥ ሊያጋጥም ይችላል ወይም ደግሞ ሽንቶ ከጨረሰ በኋላ የቀረ ነገር ያለ የሚመስል ስሜት ወይም መጨረሻ ላይ ሱሪ ላይ ማንጠባጠብ ሊኖር ይችላል እነዚህ ምልክቶች ናቸው እንዲሁም ኢንፌክሽን ለምሳሌ ቢኖር ሌሎች ከሱ ጋር የተያያዙ ምልክቶች ይኖራሉ የትኩሳት ብርድ ብርድ የማለት ስሜትም ሊያጋጥም ይችላል ስለዚህ በዋናነት ምልክት ምንላቸው እነዚህ ናቸው ወደ ህክምናው ስንመጣ የመጀመሪያው ይሄ በጡንቻዎች መላላት ከላይ አሁድ ላይ ግፊት ሲፈጠር የሚያመልጠው ሽንት ጡንቻዎች ላይ ነው ችግሩ ብለናል ስለዚህ ምናስተካክላቸው ነገሮች ምንድናቸው አንደኛ የውሃ አጠቃቀምና ሽንት የምንሸናበትን ጊዜ ማስተካከል ከዚህ ነው የምንጀምረው ረጅም ጊዜ ሽንት ይዞ አለመቆየት ምክንያቱም እዛ ጋ ያለው ሽንት በበዛ ቁጥር ከላይ ግፊት በመንስክ በመናስነጥስ ጊዜ ሞር የማምለጥ እድሉ ይጨምራል ማለት ነው ስለዚህ በአግባቡ በጊዜው ሽንት ፊሊንግ እንዳለን ሽንትን ማስወገድ ያስፈልጋል ወደ ሁለተኛው ስንመጣ አስገድዶ ሽንት ማቆየት የማይቻልበት ሁኔታ ተፈጥሮ የሚኖረው ማምለጥ ብዙ ጊዜ ዋናውን ምክንያቱን ማከም ነው የሚሆነው ለምሳሌ ኢንፌክሽን ከሆነ ኢንፌክሽኑን በመድኃኒት ማከም ሊሆን ይችላል ጠጠር ካለ ጠጠሩን በቀዶ ህክምና እንዲወጣ ማድረግ ነው መስመሩን የሚዘጋ የፕሮስቴት ማደግ እንዲሁም የሽንት ቱቦ ጥበት ካለ ደግሞ ይሄንን ማከም በራሱ ፊኛው ወደ ነበረበት እንዲመለስ ሊያደርገው ይችላል ከሱ በዘለለ ግን በነርቭ ምክንያት የሚመጡ ደግሞ አሉ ለምሳሌ እንደ ፓርኪንሰንስ ዲዚዝ የምንለው አለ ስትሮክ አለ በእነዚህ ምክንያቶች የሚመጡ በነርቭ ችግር የሚመጡ ከሆኑ ግን ነርቮች ላይ የሚደረጉ የህክምናውን ማማራጮች አሉ ለምሳሌ ፊኛ ውስጥ የሚወጉ መርፌዎች አሉ እንዲሁም ደግሞ ነርቭን ስቲሙሌት በማድረግ ይሄ ችግር እንዲቀረፍ ሊያደርግ ይችላል ስለዚህ በደረጃ ነው አንድ ታካሚ ወደ ህክምና ሲመጣ ከትንሹ ጀምሮ በደረጃ ያከምነው የተሻለ መፍትሄ እስኪያገኝ ድረስ እንሄዳለን እንቀጥላለን ማለት ነው ሽንት የሚሸናው መጠን ለየትኛው ምክንያት ነው የሚለውን ለመለየት ራሱ ይረዳናል ለምሳሌ ሽንት መጥቶ ጊዜ አልሰጥ ብሎት በጣም ትንሽ ብቻ የሚሸና ከሆነ በጣም ትንሽ ብቻ የምትንጠባጠብ ከሆነ የቀረ ነገር አለ ውስጥ ማለት ነው ስለዚህ በዋናነት ችግሩ መዝጋት ሊሆን ይችላል የመስመሩ መዘጋት ሊሆን ይችላል ወይም ደግሞ በቀን ውስጥ ተደጋጋሚ ሊሆን ይችላል ሽንት የሚሸናው አንድ ሰው ሌሊት ደጋግሞ ሊነሳ ይችላል ሶ ይሄ የሚያሳየው የፊኛው ያለመረጋጋት ትንሽ ሽንት ሲይዝ ቶሎ ያችን ለማስወጣት የሚያደርገው መኮማተር ሊሆን ይችላል ማለት ነው እሺ መከላከል ከምንችልባቸው ነገሮች አንደኛው ምንድነው ለምሳሌ ክብደት መቀነስ አንደኛው መከላከያ መንገድ ነው ብዙ አሁን የተጠቀሷቸው ችግሮች ትልቅ ክብደት ያላቸው ሰዎች ላይ በጣም ችግሩ የተባባሰ ነው የሚሆነው ስለዚህ እንቅስቃሴ ማድረግና ክብደት መቀነስ አንደኛው መከላከያ መንገድ ነው ሌላኛው መከላከያ መንገድ ደግሞ የቅድም እንደተናገርኩት ውሃ ምንጠጣበትን ጊዜ ለምሳሌ ውሃ አንድ ሰው ውሃ ጠጣ ተብያለው ተብሎ ለምሳሌ ለሌላ ችግር ሊሆን ይችላል ለጠጠር እንደዚህ ሊሆን ይችላል ውሃ ጠጣለው ተብሎ በጣም ከመጠን በላይ ሊሆን ይችላል ውሃ የሚጠጣው ስለዚህ ይሄ የሽንት መሽናት ስርዓቱን ሊያዛባ ይችላል ስለዚህ በታዘዘው መሰረት ውሃ አጠቃቀሙን ማስተካከል ነው ሌላው ደግሞ ረጅም ሰዓት ይዞ አለመቆየት አጋጣሚው ምቹ ሆኖ ባገኘንበት ጊዜ ሽንትን ማስወገድ አንደኛው መከላከያ መንገድ ነው ሌላ
ብዙ ጊዜ አሁን ለምሳሌ መዝጋት አልኩኝ ግንድም መዝጋት ሽንት ወደ ማምለጥ የሚመጣው ከረጅም ጊዜ በኋላ ነው አልታከም ሲል ረጅም ጊዜ ያሰው ሽንት ያስቸገረው ያስማጠው ረጅም ጊዜ ይቆይና ፊኛው ሲደክም ነው መጨረሻ ላይ ካቅሙ በላይ ሲሆን ነው ዝም ብሎ መልቀቅ የሚጀምረው ማለት ነው ስለዚህ ያ ነገር እንዳይከሰት አስቀድሞ ሽንት ችግር ሲኖር የመዝጋት ችግር የማስማጥ ችግር የመንጠባጠብ ችግር ሲኖር አስቀድሞ ህክምና ቦታ ሄዶ ይሄን ነገር ቢታከም አንድ ሰው ወደዛም ደረጃ ላይ ደርስ ይችላል ማለት ስለዚህ እንደ መከላከያ መንገድ ልንጠቅሰው እንችላለን ለታካሚዎች ማስተላልፈው መልእክት ምንድነው ይሄ የሽንት ማምለጥ ችግር ወይም የሽንት መቆጣጠር ችግር መታከም የሚችል ነው ስለዚህ ሰው ይሄ ችግር ሲያጋጥመው ጊዜ በወሰደ ቁጥር ረጅም ጊዜ ሳይታከም በቆየ ቁጥር ችግሩን የከፋ ያደርገዋል ስለዚህ በጊዜ ይሄ ምልክት ገና ማየት እንደጀመረ ወደ ህክምና ቦታ ቢመጡ ችግሩ ምን እንደሆነ ተጣርቶ ወይም ደግሞ ህክምናው ምርመራ ተደርጎ ወዲያው መታከም ይችላል ስለዚህ ምን ምልክቶች ናቸው አንደኛው ቅድም የጠቀስኳቸው ሽንት ማምለጥ ሰው በሚስቅ ጊዜ በሚያስነጥስ ጊዜ እቃ በሚያነሳ ጊዜ ሽንት የሚያመልጠው ከሆነ ሽንት መጥቶ ሽንት ቤት እስኪደርስ ድረስ ጊዜ የማይሰጠው ከሆነ ወይም ደግሞ ዝም ብሎ ያለማቋረጥ ሽንት የሚንጠባጠብ ከሆነ ህክምና ቦታ መሄድ ያስፈልጋል ሌላው በቀን ውስጥ በጣም በተደጋጋሚ ሽንት የሚመጣ ከሆነ እንዲሁም ደግሞ ማጣደፍ ሽንት መጥቶ እስኪደርሱ ድረስ በጣም ማስቸኮል ማጣደፍ ካለ በሚሸኑበት ጊዜ መዝጋት ማስማጥ ካለ የሚሸኑት ሽንት መጠኑ ወይም ደግሞ ፍሰቱ በጣም በቀጭኑ ከሆነ እነዚህ ሁሉ ምልክቶች ምንድነው የሚናገሩት የሽንት መሽናት ስርዓቱ እንደተዛባ ነው የሚያሳዩት ሶ ችግሩን ህክምና ቦታ ሲሄዱ ነው ይሄ ነው ችግሩ ህክምናው ይሄ ነው ተብሎ ከሐኪማቸው ጋር ተመካክረው መታከም ይቻላል ስለዚህ ማንንም ሰው ይሄ ችግር ካለበት ቤቱ ዝም ብሎ መቀመጥ ነገሩን እየተዋዋሰ እንዲሄድ ያደርገዋል እንጂ መፍትሄ አይመጣምና ወደ ህክምና ቦታ መታችሁ ብትታዩ መልካም ነው ይያ ፈክራለሁ አመሰግናለሁ